ያስልኝ የማይንድሴት ፕሮግራም ተከታታዮች እንዴት አላችሁ? ሰላም ናችሁ ወይ? ዛሬ እንግዲህ በበዓል ላይ ነው ያለነው። ለመላ ክርስቲያን እምነት ተከታዮች ላለፉት ጥቂት ወራት ደግሞ በጾም ለቆያችሁ ጾሚዎች ሁላችሁንም እንኳን ጾመ ልጓሙን ፈታላችሁ። በተጨማሪም እንኳን ለትንሳኤ በዓል አደረሳችሁ ማለት ፈልጋለሁ፣ ወይም ለፋሲካ በዓል በዓሉ መልካም ይሁንልን። ከዛ በማስከተል እንግዲህ ዛሬም እንግዲህ ያው በዓል ነው ብለን ጥያቄ አመት በዓል መርጦ አይቀርም። ስለዚህ ጥያቄ መመለሳችን እንቀጥላለን ማለት ነው። እንግዲህ ከዚህ ከበዓል ጋር በተያያዘ ብዙ እንግዲህ የሚነሳው አንዱ በዓል ወጪ ይዞ ይመጣል። በተለያየ ለምግብ ለተለያየ ነገር የምናደርገው ነገር አንዳንዴ ሰዎች ኑሮ ያው ካልተጠነቀቅን አዛብቶ የመሄድ አቅምም አለ። በተለይ አሁን ብዙ የኑሮ ውድነት ባለበት ጊዜ፣ በብዙ ችግር ውስጥ የሚያልፉ ሰዎች ባሉበት ጊዜ አንዳንድ ጊዜ በዓሉ ቱማች ፎከሳችን ከሆነ አንደኛ በጎረቤት በአካባቢ ያሉ ሰዎችን እንዳንረሳ ካለን ተከፋፍሎ ያለንን ከሌሎች ጋር አብሮ ተቋድሶ መኖር በጣም አስፈላጊ ነው። እሱንም ማስታወስ እንወዳለን። ከዛ ውጭ ደግሞ ለአንድ ቀን በዓል ብሎ የኑሮን ሊያናጋ በሚችል ፕራዮሪቲን በሚያሳጣ መንገድ ወጪ መጠንቀቅ ያስፈልጋል። ምክንያቱም አንዳንድ ጊዜ የበዓል ደስታ ያለው በገዛነው ዶሮ ወይንም በአስገባነው ስጋና ሌሎች የበዓል ፌስታ በሚፈጥሩ ነገሮች ላይ ሳይሆን በመተሳሰብ በፍቅርና በመካፈል ላይ ነው ደስታ ያለው የሚል እምነት አለኝ። ስለዚህ ደስታው የጋራ እንዲሆን አንድ አባባል አለ፣ ሀዘን ሲያጋሩት በግማሽ ይቀንሳል፣ ደስታ ደግሞ ሲያጋሩት በእጥፍ ይጨምራል ይባላል። እና እኛ በምናጋራበት ጊዜ የሌሎችን ሀዘን በግማሽ እንቀንሳለን። የእኛ ደስታ ደግሞ ያንን ያለን ነገር ሁሉ እኛ ውስጥ ከምንሰገስገው ለሌሎች በመስጠት ደስታችን ንጥፍ ያደርጋል። ስለዚህ ትልቁ ደስታ ያለው ማካፈል ላይ ነው ለማለት ነው። ትልቁ ሀዘን ያለው ደግሞ እጦት ላይ ሳይሆን ስስት ላይ ነው። እና ይህንን እግረ መንገዴን ከተናገርኩ ዛሬ አጠር አድርገው ጥያቄ ያቀረቡልን ሰውም በዚህ በትዳር ህይወታቸው ውስጥ ከትዳር ጓደኛቸው ጋር ከገንዘብ አንጻር እያጋጠማቸውን ቻሌንጅ ነው የሚያነሱት። ጥያቄውን አነብላችሁ እና አንዳንድ የምላሽ ሀሳቦችን ያስተውሉት ነጥቦችን ለመናገር ሞክራለሁ። ሰላምታ ካቀረቡልን በኋላ ትምህርትን ከሚከታተሉና ከሚወዱ ሰዎች አንዷ ነኝ። በተለይ ዩኒቨርሲቲ ላይ ያለሁ ሪትሪት መጥተህ ያስተማርከን ትምህርት እስካሁን አስታውሰዋለሁ። እኔ ካገባሁ አንድ አመት ሆኖኛል። በእርግጥ ከባሌ ጋር ጥሩ ኑሮ እየኖርን ነው። አንዳንዴ መጋጨቱ ያለ ቢሆንም ብዙ ነገሮችን እየተመካከርን ነው እየኖርን ያለ ነው። ግን መስማማት ያልቻልነው ሁሌ የሚያጋጭን አንድ ጉዳይ አለ። እርሱም ገንዘብ ነው። እንዴት ማኔጅ ማድረግ እንዳለብን ነው ያቃተን። ሁለታችንም የመንግስት ሰራተኞች ነን። ደሞዛችን ሲደርስ ሁሌ ጭቅጭቅ ነው። በቃ እኔ እያንዳንዱ ነገር በእቅድ እንዲሆን ነው የምፈልገው። በተለይ ብድር ወስደን ስለነበር እሱን መልሰን እስክንጨርስ ድረስ አምስት ብርም ቢሆን ዝም ብሎ እንዲወጣ አልፈልግም። እሱ ደግሞ ከጓደኞቹ ጋር ካፌ ለካፌ መሄድ ይፈልጋል። አንዳንዴ እሱ ጋር ያለውን ገንዘብ በሙሉ ስወስድበት ወንድ ልጅ ባዶ ኪስ እንዴት ይሆናል ብሎ ጭቅጭቅ ይፈጠራል። በእርግጥ ምንም ነገር አይደብቀኝም፣ አይዋሽም። ግን በጥቂቱ ገንዘብ ማኔጅ ማድረግ ካለመደ ነገ ብዙ ገንዘብ ቢመጣም እንቸገራለን። እና ምን ይመክሩናል ነው የሚለው። እንግዲህ ይሄ በትዳር ውስጥ እንግዲህ ካሉ ትልቅ ፒላር ከሚባሉ ነገሮች አንዱ ያው ፋይናንሻል ማኔጅመንት ገንዘብ ነው። ገንዘብ ላይ ነው እንግዲህ አንዳንዴ ብዙ ግጭት ሊፈጠር የሚችለው። እንግዲህ ጥያቄያችን አንደኛ በጣም በጊዜ ሁለተኛ ግልጽ በሆነ መንገድ ያቀረቡት ነገር አለ። አንደኛ ሁለታችሁ ተግባብታችሁ ተዋዳችሁና ተሳስባችሁ የምትኖሩ መሆኑ ትልቅ አሴት ነው። ሁለተኛ እሱ የማይደብቅ የማይዋሽ መሆኑም ጥሩ አሴት ነው። እርሶም ደግሞ እንደዛ መሆኑን ማወቆት ጥሩ ነገር ነው ብዬ ነው የማስበው። በሌላ በኩል ትዳር ጥንካሬ ሁለት አጥፊ ወይም ሁለት ቆጣቢ ሲኖር አንዳንዴ ትዳሩ ራሱ አስቸጋሪ ይሆናል። ያ ሁለት ቆጣቢም ችግር ነው። ምክንያቱም ቤተሰቡ ከጥቂት ቀናት በፊት እንደመለስኩት የስፖንታኒቲ እና የፕሮግራምድ መሆን ባላንስ ያስፈልጋል። አንዳንድ ሰው ነገሮችን እንደ ውሃ ፍሰት ስፖንታኒየስሊ ማድረግ የሚወድ ሰው አለ። ሌላው ሰው ደግሞ በቅድ በፕላን በፕሮግራም መኖር የሚወድ ሰው አለ። እንግዲህ ይሄ ሁለቱ ነገር አስፈላጊ ነው። በነገራችን ላይ ግን አንዱ የበላይ ሆኖ ሌላኛውን ማጥፋት የለበትም። እንግዲህ አሁን እሱ የእሱ አይነት አይ ገንዘብ ትንሽ ማጥፋት አለብን የሚል እይታ ያው ደስታ የመፍጠርና ላይፍን ኢንጆይ ለማድረግ የሚረዳ አንግል አለው።
እንቆጥብ የሚለው ደግሞ በኋላ ችግር ላይወድቆ የዛሬ ደስታይ ነገ ሀዘን እንዳይሆን ሴፍቲ ኔት የመሆን አቅም አለ። ሁለቱም አስፈላጊ ነው። ስለዚህ መጀመሪያው ነገር አንዳችሁ ሌላችሁን ነገር እንደ ድካም ሳይሆን እንደ ጥንካሬ ማየት አስፈላጊ ነው። እና አንድ በጣም የታወቀ ሰው የተናገረው ባለፈውም ብየዋለሁ፣ ገንዘብን በተመለከተ የቻልከውን ያህል ስራ፣ የቻልከውን ያህል ቆጥብ፣ የቻልከውን ያህል ስጥ፣ የቻልከውን ያህል ደግሞ ራስ ላይ አጥፋ። በመጨረሻ ላይ ማተር የሚያደርገው ሚዛን ነው እንዳለው ነው። ምን ለማለት ነው? እዚህ ጋር እንግዲህ ገንዘቡ መንግስት ሰራተኞች ነን ብላችኋል፣ ሊሚትድ ነው። ኒድ ደግሞ አንሊሚትድ ነው። ስለዚህ ስራው አንሊሚትድ የሆነው ኒድ ሊሚትድ ከሆነው ገቢ ጋር ማስታረቅ ነው። የመጀመሪያው መንገድ ፍላጎትን መገደብ ነው። ግን እሱ ብቻ አይደለም ኦፕሽኑ። ሁለተኛ ነገር ገቢን መጨመር ነው። ኦኬ፣ አንተ ካፌ መሄድ መዝናናት ከፈለግ በሳምንት 4 ሰዓት ሌላ ስራ ስራና እሱ የኪስ ገንዘብ ይሆናል የሚለው ሊያታርቅ ይችላል። አንዳንድ ጊዜ ኤክስትራ ስራ መስራት ኤክስትራ ገቢ ነው አንዱ መፍትሄ። ሁለተኛው መፍትሄ ደግሞ ያሉንን ገቢን ሳይሆን ወጪ ላይ ማሸጋሸግ ነው። እንግዲህ እሱ አሁን እንደዚህ አይነት ኪሴ ውስጥ ትንሽ ገንዘብ መቀመጥ አለበት፣ ትንሽ ማጥፋት ለህይወቴ ደስታ ይሰጠኛል ብሎ ካሰበ እንግዲህ የትኛው ወጪ ይቀነስ? ለምሳሌ ምንም ችግር የለም፣ በሳምንት 4 ቀን ስጋ እንበላ ነበር፣ 2 ቀን ስጋ እንበላለን ማለት ነው የሚለው እይታ ሊመጣ ይችላል። ከዛ ለ2 ቀን ስጋ የሚወጣውን ወደ ኪስ ገንዘብነትን ቀይረውና አንተ ከጓደኞች ጋር ቡና ትጠጣበታለህ፣ እኔ ደግሞ የራሴን አንድ የሚወዱትን ነገር መጽሐፍ ማንበብ የሚሆን ጸጉር መሰራት እኔም እዚህ ያደርገዋለሁ የሚለው መስማማት ያስፈልጋል። ማለት ጥቅሙንም በጋራ ዋጋውንም በጋራ መክፈል ሁል ጊዜ ሰዎችን ግን በንግግር መሆን አለበት። እንደዚህ አይነት ነገር እነዚህ ጉዳዮች አሉ። ሌላው እርስዎ ያሉትም መንገድ ትክክል ሊሆን ይችላል፣ ግን የሚቀጥሉትን 3-4 ዓመታት ካፌ መሄድና ገንዘብ ማጥፋት ቢቀርብንና ብድራችንን ብንከፍል ቶሎ ለቡና ለካፌ ብቻ ሳይሆን እንደውም ከከተማ ውጭም በ2 ወር 1 ጊዜ ለመሆን የሚተርፍ ብር እኮ ሊኖረን ይችላል ብሎ ለወደፊት ለሚገኝ ደስታ ዛሬ ዋጋ ለመክፈል አሁንም በስምምነት ከሆነ ጥሩ ነው የሚል እምነት አለኝ። ሌላው ምናልባት እንግዲህ ጓደኞችን ቤት መጥራት የሚባል ደግሞ ሳይንስ አለ መሰለኝ። ውጭ ሁሉ ነገር ውድ ነው አሁን እንደምታውቁት፣ እና በተወሰነ ጊዜ ጓደኞች ቤት እንዲመጡ ራይት ኢንቫይሮንመንት በመፍጠር ጓደኛሞች በሳምንትም የተወሰነ ጊዜ ያው ውጭ መውጣት ይቀራል ማለት ሳይሆን በአብዛኛው ውጭ ወጪ ወሬንትድ የሆኑትን ነገሮች አለማድረግ፣ መብላት፣ ቡና መጠጣት፣ ፈኑን ቤት ውስጥ አድርጎ ብዙ ሊቀንስ ይችላል። ደስታውም ሊበዛ ይችላል። በነገራችን ላይ በደንብ ካረጋችሁት በየወሩ በተለያየ ጓደኞች ቤት በየሳምንቱ እንደ ሁኔታው፣ ግን ክሬቲቭሊ ማሰብ በጣም ይጠይቃል ለማለት ነው። ይህንን ነገር ከተጠቀማችሁ ይሆናል። ከዛ ውጭ ግን ይሄ ነገር ያው ሁሌ የሚቆይ ስላልሆነ አሁን ምናልባት ወጣቶች እንደሆናችሁ ይመስለኛል፣ ገቢያችሁም ሊሚትድ ነው፣ ግን በጥንቃቄ ካደረጋችሁ ይሄ ነገር ይፈታል። ሌላው ምንድን ነው? የደሞዝተኛ ህይወት ሁል ጊዜም እስር ቤት ነው። ያው ይሄ እንግዲህ የታወቀ እውነት ስለሆነ ማለት ነው። ምን ማለት ነው? የሳይድ ቢዝነስ ሁል ጊዜ ጠቃሚ ነው። እናንተ ወጣቶች ናችሁ፣ በተለይ አሁን የኢንተርኔት መምጣትን ተከትሎ ወደፊት ትንንሽ ፈጠራ ያላቸውን ነገሮች በወር ውስጥ 1,000-2,000 ብር እንኳን ተጨማሪ መስራት ብትችሉ ብዙ ዲፍረንስ ነው የሚያመጣው። ስለዚህ ቢዝነስ ኦሪየንትድ መሆን ብትችሉ ትንሽ ነጻነት ሊሰጣችሁ ይችላል። ኢቨንቹዋሊም ደግሞ አዘ ቲም ሁለታችሁም ጥንካሬ ስላላችሁ እነዛን ተጠቅማችሁ ሌላ ማደጊያ መንገድን መፍጠር ልትችሉ ትችላላችሁ። እንግዲህ ይህንን ካልኩኝ ዛሬ በበዓል ምድር እንግዲህ አሁን ሁለታችሁም ቤት እንዳላችሁ ተስፋ አደርጋለሁ፣ ወይም ደግሞ እንግዲህ ላይሆንም ይችላል። ለማንኛውም መልካም በዓል የክርስትና እምነት ተከታይ ከሆናችሁ፣ ካልሆናችሁም ደግሞ መልካም የሳምንት መጨረሻ ይሆንላችሁ በማለት ሌሎች ተመልካቾቻችንም የዛሬውን ጥያቄ በዚህ በመጨረስ ወደ ነገ ጥያቄ እስክንደርስ ድረስ እሰናበታችኋለሁ። ከዚህ በተጨማሪ እንግዲህ ይህንን ችግር ለመፍታት ሌላ እዳ ውስጥ መግባት ግን እንደሌለባችሁ ማወቅ በጣም ጥሩ ነው ብዬ ይጨርሳለሁ። በደህና ቆዩን።